ስልካችሁ ላይ እንዳሉ እንኳን የማታቋቋቹ ነገር ግን ለስልካችሁ አጠቃቀም ምርጥ ነገርን የሚፈጥሩ በጣም ብዙ ሴቲንጎች አሉ። እነዚህ ሴቲንጎችን ግን ብዙዎቻችን አናቃቸውም። ስለዚህ ዛሬ እነዚህ ሴቲንጎች የምናየውናል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ሙለር ነኝ። በዛሬው ቪዲዮ እንዳያችሁ የስልካችሁ ላይ የማታቋቋቹ ነገር ግን አጠቃቀማችሁ ምርጥ የሚያደርግላችሁ አንድሮይድ ቲፕ ኤንድ ትሪኮች ይችላልችሁ ቀርብ ያለው ቪዲዮን ኮድዳችሁ ላይክ አድርጉ። በቀጣይም ደግሞ በጣም ብዙ ነገሮችን ይችላልችሁ እንድመጣ ኮሜንት አስቀምጡልኝ ይሄን ቪዲዮ ኮድዳችሁ ማለት ነው። እና ወደ መጀመሪያው ቲፕ እንደነ የመጀመሪያው ቲፕ ምንድነው? ስክሪን ፒኒንግ ይባላል። ይሄ ስክሪን ፒኒንግ የሚባለው ምናልባት ለምሳሌ አንዳንድ ጊዜ ስልካችሁን ለጓደኞቻችሁ ትሰጣላችሁ። ለምሳሌ ጋለሪ ማየት ፈልጉ ከሆነ ጋለሪ ከፍታችሁ ትሰጡታላችሁ። የዛኔ ግን እሱ ከጋለሪ ውጭ የሚፈልገውን አፕሊኬሽን እየከፈተ ሊጠቀምባችሁ ይችላል። እነሱን ደግሞ እናንተ ላትፈልጉ ትችላላችሁ። እና ይሄን ነገር በቀላሉ የምትቀርፉበት አንድ ሴቲንግ አለ፣ ስክሪን ፒኒንግ ይባላል። ይሄንም ኦፕሽን ኦኔብል ለማድረግ መጀመሪያ ወደ ሴቲንግ ላይ እንገባለን። ሁላችሁም ስልክ ላይ ይኖራል በእርግጠኝነት ማለት ነው። ከዛ በኋላ ሴኩሪቲ ይላል። ሴኩሪቲ ምትለው አንዴ እንጫናለን። ሴኩሪቲ ምትለውን ከተጫነን በኋላ ወደ ላይ እናደርግና ስክሪን ፒኒንግ የሚል እንፈልጋለን። ስክሪን ፒኒንግ ምትለን እንደምታዩት እዚች ጋር ኦፍ አለች። እሷን አንዴ እንከፍታትና እዚህ ጋር ስቴፕ ይሰጣችኋል። እኔ ግን ስቴፑን ስለማሳያችሁ ችግር የለውም። እቺን ኦን ታደርጉታላችሁ። የዛኔ እቺ ኦፕሽን ኦን ትሆናለች። ምናልባት ፓተር እንዲጠይቃችሁ እቺን ኦፕሽን ኦን ታደርጉ ሁለቱንም ማለት ነው። ከዛ በኋላ ለምሳሌ እሱ ሴቲንግ ላይ ገባ እንበል። አሁን እንደምታዩት ሴቲንግ ላይ ነው ያለው። ሴቲንግ ላይ ሰጠሁት ለልጁ ስልኩን ሰጠሁት እና እሱ ሌላ ቦታ እንዳይገባ የምትፈልጉ ከሆነ ምን ታደርጋላችሁ? ስልካችሁ ላይ አንዴ አራት ማዕዘኗን ማለትም የሪሴንት አክሽኗን አንዴ እንጫናት እና እንደዚህ ይመጣላችሁ። እዚች ጋር እቺ ምልክት ትመጣላችኋል። ፒን ምትለዋን አንዴ እንጫ ጫናታለን። የዛኔ ሰውየው ከዚህ ስልክ ውጭ መንካት አይችልም። እዚህ ጋር ጎቲት ምትሏን አንዴ ትጫናላችሁ። የዛኔ ሰውየው የሚፈልገውን ሴቲንግ ውስጥ የሚፈልገውን ነገር ማድረግ ይችላል። ግን ከሴቲንግ ውጭ ማንኛውም ቦታ መግባት አይችልም። እንደምትል ሆም በተን ቢነካ ምን ቢነካ ማንኛውም ነገር ማድረግ አይችልም ማለት ነው። እና ምናልባት ይችን ኦፕሽን አይቶ እንኳን ምናልባትም ይችን ኦፕሽን ለማጥፋት ቢፈልግ እንኳን እናንተ እንኳን ማጥፋት ብትፈልጉ ምን ታደርጋላችሁ? ስልካችሁ ላይ የባክ ምልክት ወይም ደግሞ ባክ የምትሉበት ምልክት አለች። እሷን አንዴ ጫና አድርገን እንይዛታለን። የዛኔ ስልካችሁ ይቆልፋል። ስለዚህ ሰውየው ይችን ምልክት ቢያቅ እንኳን ፓተርናችሁን ስለማያውቅ አይከፍቶ ማለት። ስለዚህ እናንተ ከሰውየው ስልኩን ትቀብሉና ፓተርናችሁን አስገብታችሁ ትከፍታላችሁ። ዛኔ አልምፒ ይሆናል። ስለዚህ ማንኛውም ቦታ ላይ አፕሊኬሽኖችን ከፍታችሁ እቺን ፒን ታደርጋላችሁ። ዛኔ ማንኛውም ሰው ከአፑ መውጣት አይችልም። እቺ በጣም ምርጥ መፍትሄ ናት ማለት ነው። ሁለተኛው ደግሞ ዱኖት ዲስተርብ ነው። ምናልባት ይሄን ልታውቁ ትችላላችሁ። ስልካችሁ ለአንዳንዴ ሳይለንት ማድረግ ስትፈልጉ እቺን ኦፕሽን ትጠቀማላችሁ። ነገር ግን ከዛም ውጭ ብዙ ማድረግ የምትችሉት ነገር አለ። ወደ ዱኖት ዲስተርብ ሞድ ውስጥ እንገባለን። ከዛም በኋላ የተለያዩ ሴቲንጎች አሉ። ለምሳሌ አሁን በቀላሎችን እንካን ዱኖ ዲስተር ይላል። እሱን አንዴ ስጫን ስልክ ላሉትን ሳውንዶች ያጠፋል። ነገር ግን እዚች ጋር ሞር ሴቲንግ ይላል። እሱን አንዴ እንጫነዋለን። የዛኔ በራሳችን እኔብል እንድናደረግ አንዳንድ ኦፕሽኖችን ያመጣልናል። ለምሳሌ እኔ አንዳንድ ጊዜ ስልክ እንዲደወልኝ ፈልጋለሁ፣ ቴክስት እንዲገባልኝ አልፈልግም፣ ከሶሻል ሚዲያዎችም አንዳንድ ቴክስቶች እንዲገቡልኝ አልፈልግም። እነዚህ ነገሮች ምናልባት አንድ በአንድ ማስተካከል ልትፈልጉ ትችላላችሁ። እሱንም ለማስተካከል ፕራዮሪቲ ኦንሊ አንሎስ የሚለው ስትገቡ እና እዚች ጋር በየራሳችሁ ፍላጎት ሁሉንም ነገር አንድ ላይ ታስተካክላላችሁ። ወይም ደግሞ በሪማይንደር ብቻ እንዲገባላችሁ፣ ሜሴጅ ብቻ እንዲገባላችሁ፣ አሊያም አንዳንድ ነገሮች ለምሳሌ ደግሞ እናንተ በምትፈልጉት ሰዓት ብቻ ይሄ ስክሪን ኦፍ ኦን እንዲሆንላችሁ ድምጻችሁ ማንኛውም ድምፅ እንዳይሰማ ምናምን ነገር እዚህ ላይ ገብታችሁ ሜሴጅ ከማን ከኮንታክት ብቻ ከስታር ካደረጋችሁ ኮንታክቶች ብቻ አሊያም ደግሞ ከማንም ሰው ሜሴጅ ሲላክ እንዳይገባላችሁ ምና በጣም ብዙ ኦፕሽኖች አሉ። ስለዚህ ይህችን ኦፕሽን ደግሞ እናንተ ኖርማል ከሳይለንት ውጭ እናንተ ለምትፈልጉት አላማ ማዋል ትችላላችሁ። እኔ ጋር እዚህ ጋር ሰዓት እንዳይፈጅብኝ ብዙ አላሳያችሁም። ስለዚህ ይሄም ዲኖ ዲስተርብ ሞድ ከኖርማሉ ጥቅም ውጭ በጣም ብዙ ጥቅም ስላለው እችንም እንድትጠቀሙ ጋበዝኳችሁ ማለት ነው። ሌላኛው ደግሞ አንዳንድ ጊዜ ወርካውት ልትሰሩ ትችላላችሁ፣ አሊያም ደግሞ የሆነ ታስክ በዚህ ደቂቃ ውስጥ መጨረስ እፈልጋለሁ ብላችሁ ወይ አላርም አፕሊኬሽን ማውረድ አለባችሁ። ስልካችሁ ላይ ያለ ስለማይሆን ማለት ነው። ወደኋላ የሚቆጠር ነገር ነው የምትፈልጉት። ነገር ግን በቀላሉ እቺን ነገር ለማድረግ ጉግል መጠቀም ትችላላችሁ። እኔም ወደ ጉግል ልግባና ላሳያችሁ። እሺ አሁን ጉግል ላይ ገብተን ምን እናደርጋለን? እዚህ ጋር እናንተ የምትፈልጉት ታይመር አለ። ለምሳሌ እኔ አሁን እዚህ ጋር ምን ብዬ ጽፋለሁ? ስታርት ብዬ ስታርት ታይመር ይጽፋላችሁ። ከዛም እናንተ ለስንት ደቂቃ የምትፈልጉት ለምሳሌ እኔ አሁን ለአስር ደቂቃ ከሆነ ስታርት ታይመር 10 ሚኒት ወይም ደግሞ 14 ሚኒት ብላችሁ ሰርት ታደርጋላችሁ። የዛኔ ጉግል የራሱን የሆነ ታይመር ያመጣላችኋል። እንደምታዩት ታይመሩ ይጀምራል። ስለዚህ እዚህ ጋር ስቶፕ ወይም ደግሞ ስታርት እያደረጋችሁ ታይመሩን ታስጀምራላችሁ። ከዛም በኋላ ወደኋላ ታይመሩ ይቆጥራል። እናንተ በምትፈልጉት ሰዓት ይሄን ነገር በምትጨርሱበት ሰዓት በምን ያህል ደቂቃ እንደጨረሳችሁ ማወቅ ትችላላችሁ በቀላሉ ማለት ነው። ይህም ሶስተኛው ኦፕሽን ነው ማለት ነው።
ሌላኛው ኦፕሽን ደግሞ ምናልባት ይሄም ሊያስፈልጋችሁ ይችላል ብዬ ስላሰብኩ ነው፣ ሴቲንግ ሾርትከት አለው። ሴቲንግ ሾርትከት ማለት በብዛት ለምሳሌ ስልኬ ላይ እና ሴቲንግ ውስጥ ወደ አፕሊኬሽን ዘርፍ በጣም ብዙ ጊዜ ይገባለሁ። እናንተም ብዙ ጊዜ ቪዲዮ ስሰራ ወደ አፕ ማኔጅመንት ውስጥ በጣም ብዙ ጊዜ ይገባለሁ። ነገር ግን ይሄን ሴቲንግ ወደ ሴቲንግ ላይ ገብቼ አፕ ማኔጅመንት ምናምን ነገር እየነካው ከመጨገር በቀላሉ ስክሪን ላይ ሾርትከት መክፈት ትችላለሁ። እናንተ የምትፈልጉትንም ሾርትከት መክፈት ትችላላችሁ። እሱንም ለማድረግ በነበረባችሁበት ሆም በተን አንዴ ጫና አድርጋችሁ ትይዛላችሁ ስክሪናችሁን። የዛኔ ዊድጌት ሚል ይመጣላችሁ። ለሱን አንዴ እንጫነዋለን። የዛኔ ኦፕሽን ሲያመጣላችሁ እናንተ እዚች ጋር ሴቲንግ ምን ትፈልጋላችሁ። እኔም የስልኬ ሴቲንግ እስኪመጣልን ድረስ ስክሮል አድርጋለሁ። እንደምታዩት ሴቲንግ ሾርትከት ሚል መጥቶልኛል። እሱን አንዴ እጫናታለሁ። የዛኔ ምን አይነት ሴቲንግ ነው ቶሎ እንዲከፍት ለምትፈልገውም ብላ ያስመረጠኛል። እናንተ ምናልባት ብሉቱዝ ሊሆን ይችላል፣ አሊያም ባትሪ ሴቨር ሊሆን ይችላል፣ አሊያም ዳታ ዩሴጅ ዲስፕሌይ፣ በጣም ብዙ ሴቲንጎች አሉ። እኔ ግን የምፈልገው አፕስ ነው። ስለዚህ አፕስን አንዴ እጫናታለሁ። የዛኔ ምን ያደርግልኛል አፕስ ሾርትከትን እዚህ ጋር ስክሪን ላይ ያመጣልኛል። ከዛም አንዴ አፕስ ምትሆና ስጫን በቀላሉ ወደ ስልኬ ወደ አፕሊኬሽን ዝርዝር ውስጥ በቀላሉ ያዘጋልኛል። በጣም አሪፍ ኦፕሽን ነው። እናንተም እቺን ኦፕሽን በምትፈልጉት ሴቲንግ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄም ደግሞ ወደ አራተኛ ያስቀመጥኩት ቲፕ ነው። አምስተኛው ደግሞ ምንድን ነው? ዌብ ፔጅ ቱ ፒዲኤፍ ነው። ምናልባት አንዳንድ ጊዜ ጉግል ላይ የሆነ ነገር ሰርች አድርገን ያ ሰርች ያደረግነው ነገር በፒዲኤፍ ወይም ደግሞ በቃ ያን ሰርች ያደረግነው ቦታ ሌላ ጊዜ መጠቀም ልንፈልግ ይችላለን። ወይም ደግሞ የሆነ አሳይመንት ነገር ወይም ትምህርት ብቻ እናንተ የምትፈልጉት ነገር ሊኖር ይችላል። ያን ግን ሌላ ጊዜ ማንበብ ብትፈልጉ ምን ታደርጋላችሁ? ጉግል የምትፈልጉት ነገር ሰርች ታደርጋላችሁ። እዚህ ጋር ለምሳሌ ይሄ የመጣልኝ ይሄኛውን በኋላ ማንበብ ብፈልግ ምን አደርጋለሁ? በስተቀኝ በኩል ሶስት ነጠጦ አላችሁ፣ እሷን አንዴ ጫናታለሁ። ከዛም በኋላ ሼር ሚላለ፣ ሼር ምትሏ አንዴ እንጫናታለን። ሼር ምትሏን ከተጫነን በኋላ ወደ ጎን እናደረግና ፕሪንት ሚላለ፣ ፕሪንት ምትሏ አንዴ እንጫናለን። የዛም በኋላ ፕሪንት ማድረግ ያመጣልኛል። እኔ ግን የምፈልገው ፕሪንት ሳይሆን በፒዲኤፍ እንዲቀመጥልኝ ነው የምፈልገው። ስለዚህ እዚህ ጋር ሴሌክት ፕሪንተር የሚላለ ሴሌክት ፕሪንተር ምትሏ እስኪመጣልን ድረስ እንጠብቃለን። እንደምታዩት ሴሌክት ፕሪንተር የሚላለ እሱን አንዴ ጫናው እና ሴቭ አስ ፒዲኤፍ የሚላለ ሴቭ አስ ፒዲኤፍ ትሉት እና ስልካችሁ ላይ በፒዲኤፍ መልክ ዳውንሎድ ወይም ደግሞ ሴቭ ያደርግላችኋል። ከዛም በኋላ እዚህ ጋር እንደምታዩ ፒዲኤፍ ምልክት አለ። እሱን ስትጫነው ፒዲኤፉን ሴቭ ያደርግላችኋል። ከዛ በኋላ እናንተ በምትፈልጉት ሰዓት ፒዲኤፋችሁን እንደ ኖርማል በፒዲኤፍ ሪደር የምትፈልጉትን ዌብ ፔጅ ኦፍላይን ማንበብ ትችላላችሁ። ይህም በጣም አሪፍ የሚባለው መፍትሄ ነው፣ ወይም ደግሞ ቲፕና ትሪክ ነው ማለት ነው። ወደ ቀጣዩና ወደ ቦነሱ እንሄዳለን ማለት ነው። አሁን የአሁኑ ቲፕ ደግሞ ቦነሱ ማለት ነው በቀላሉ የምናደርጋለን። ወደ ክሮም ገብቼ ነው ማሳያችሁ። ስለዚህ በማልቲታብ ነው ማሳያችሁ። ስለዚህ እኔ የምፈልገው ማልቲታብ በክሮም እና በኖትቡክ ነው። እሱም እንደሚፈጠር አሳያችኋል። ለአሁኑ ግን ክሮም እና ማልቲታብን ከፍቼ መለስላቸዋለሁ ማለት ነው። ለምሳሌ እንደምታዩ የምፈልገውን ነገር ከፍቻለሁ። ከላይ ክሮም አለ፣ ከስር ደግሞ ወይ ሶሻል ሚዲያ አሊያም ሜሴጅ ውስጥ ነው ያላችሁት። ነገር ግን እዛ ከላይ ክሮም ላይ ሰርች ያደረጋችሁት ነገር ወደ ጓደኞቻችሁ ወደ ቴሌግራም አሊያም ወደ ዋትሳፕ አሊያም ወደ ምትፈልጉት ሜሴጅ ለመላክ የምትፈልጉ ከሆነ አንድ በአንድ መጻፍ አይጠበቅባችሁም፣ ወይም ደግሞ ኮፒ ፔስት ማድረግ አይጠበቅባችሁም። በቀላሉ ምን ታደርጋላችሁ? ቺን የምትፈልጉትን ቴክስት ሴሌክት ታደርጋላችሁ። ሴሌክት አድርጌያለሁ፣ ለምሳሌ አንደኛ ላይ ስቴፕ ማለት ነው። ከዛም ሴሌክት እንደተደረገ ቴክስቱን አንዴ ጫና አድርጌዝ እና ወደ ስር ወስጄ ድራፕ አረጋለሁ፣ ድሮፕ አረጋለሁ ወደ ቴክስት ማለት። እንደምታዩት የምፈለገውን ቴክስት መጻፍ ሳይጠበቅብኝ አላይም ኮፒ ፔስት ማድረግ ሳይጠበቅብኝ በቀላሉ ድራግ ድሮፕ አድርጌ ያለው ማለት ነው። አሁንም ለምሳሌ ሶስተኛ ላይ ያለውን ብፈልግ ማለት ነው፣ አሁንም ሴሌክት አደርጋለሁ። ከዛን ጫና አድርጌዝ እና ወደ ስር ወስጄ ታይፕ ማድረጊያው ላይ ስጽፍ እንደምታዩት ራሱ ድሮፕ ኤንድ ድራግ ያደርጋል። ስለዚህ በቀላሉ እንደዚህ አድርጋችሁ ይሄኛውንም ኦፕሽን መጠቀም ትችላላችሁ ማለት ነው። ሌላኛው ነገር ደግሞ ክሮም ላይ ያላችሁ አንዳንድ ጊዜ ታቦችን በራሶች ሺፍት እንዲያደርግ የምትፈልጉ ከሆነ ለምሳሌ ከአንዱ ታብ ወደ አንዱ ታብ ሺፍት እንዲያደርግ የምትፈልጉ ከሆነ ታብ መንካት አይጠበቅባችሁ። እዛ ክሮም ላይ ያላችሁ ለምሳሌ አንዴ ወደ ጎን ስዋይፕ በማድረግበት ሰዓት ወደ ቀጣዩ ታብ ይወስደኛል እንደምታዩት ማለት ነው። አሁንም ወደ ጎን ስዋይፕ እያደረጋችሁ በጣም ብዙ ታብ ከከፈታችሁ በቀላሉ እነዚህን ታቦች በቀላሉ መጠቀም ትችላላችሁ። ቦነስ ቲፖች ይህን ይመስላሉ። በጣም ብዙ ቲፖች ማግኘት የምትፈልጉ ከሆነ ቻናላችን ሰብስክራይብ አድርጉ። እንዲሁም ደግሞ በጣም ብዙ ቲፖች የምትፈልጉ ከሆኑ ኮመንት አስቀምጡልኝ። በቀጣይ ጠቃሚ ነገሮች ይላችሁ ቀርባሉ። የዛሬ ቪዲዮ ይህን ይመስላል። በቀጣይ እንገናኝ ድረስ ሰላም፣ ፍቅር፣ ጤና ይድረሳችሁ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።